ሰላም ጤና ይስጥልኝ። በመላው ዓለም በመሆን በተለመደው መልኩ ከእናንተ ጋር ስገናኝ ወይም ደግሞ በዚህ መልክ መልክቶችን ላቀርብ ስገባ አብራችሁኝ የምትቆዩ ኢትዮጵያውያን ወገኖቼ ሁሉ እንኳን ለዚህ ሰዓት አደረሳችሁ በማለት ለመጀመር ወዳለሁ። ሁልጊዜ እንደምለው እንኳን በፍቅር አደረሳችሁ አለልም። ምክንያቱም ፍቅራችንን በከፍተኛ ደረጃ የሚሸረሽሩ ፍቅራችንን የሚበርዙ የናጡት ነካሽ ሆኑ ከኢትዮጵያዊ ስነ ልቡና ጋር የማይሄዱ ነቀርሳዎች ውስጣችን ስላሉ እንኳን በፍቅር አደረሳችሁ የሚለው ቋንቋ ዛሬ አይሰራም። በመቀጠል እንኳን በሰላም አደረሳችሁ ማለትም አልችልም። ምክንያቱም የሰው ልጅ ገላ እንደ ጧፍ እየነደደ ከተሞች እየፈረሱ ህፃናትና አረጋውያን ጭምር በማያውቁት ባልፈለጉት ማንነት እየተጨፈጨፉ በየቦታው ላይ ክፋት ተዘርቶ ጥላቻን ያጨድን ኢትዮጵያ አኬል ዳማና የደምሬት ሆና እንኳን በሰላም አደረሳችሁ ለማለት የሚያስችል ነገር የለኝም። ግን ኖረን መተንፈስ በመቻላችን እኛም ያልሞት ነው በቦታው ስለሌለም ብቻ ነው። ስለዚህ መባል ስላለበት ግን በክፋት ውስጥም በሸለቆ ውስጥም እግዚአብሔርን ማመስገን ስላለብን ለዚህ ሰዓት እኛን ያደረሰን እግዚአብሔር ይመስገን። ሀገር ያለ ፈተና ለዚህ ያልደረሰችም። ስለ ሲራው ፖለቲካ ዛሬ በሚገባ ወደ እናንተ ለማድረስ ከፍተኛ የሆነ ፍላጎት አለኝ። አካፋን አካፋ ዶማን ዶማ ካላል ነው በስተቀር ኢትዮጵያን ይዞ መቀጠል የሚቻልበት ሁኔታ በጣም አጠያቂ በመሆን ላይ ነው የሚገኘው። አሁን ስለ ግብጽ መተንተን አልፈልግም። ግብጽ ኢትዮጵያ እንድትፈርስ ከመጀመሪያው እስከ መጨረሻው እንደምትሰራና ውስጥ ያሉ ተላላኪዎች ያዙትን ፕሮጀክት ማሳየት ግን ወደ ትክክለኛው ቦታ እንድንደርስ ያደርገናል። እንግዲህ ኢትዮጵያን ለማፍረስ የተማማሉ ወገኖች በዋንኛነት ፍርጥ አርገን እንነጋገር ከተባለ ከሁለት አቅጣጫ ይመነጫሉ ይመጋገባሉ። አንደኛው ኢትዮጵያን ሲያምስ ሲያተራምስ ሲያርድ ሲያሳርድ እሴቶቻችንና ሞራላችንን ሲያጠፋ ታሪካችንን ሲያበላሽ ቆይቶ አሁን ወደ ግብአተ መሬቱ የተንደረደረ ቢሆንም የሞት ሽረት ትግል ያደርጋል። ሁላችሁም ኢትዮጵያውያን ማወቅ ያለባችሁ ትልቁ ነገር የመጀመሪያው ኢትዮጵያን ለማፍረስ በተያዘው አጠቃላይ አጀንዳ መሰረት የውጭው ኃይል አይደለም ትልቁ በሽታ። ሁል ጊዜ ተላላኪው ነቀርሳው ውስጥ ያለው ነው። ይሄ ኃይል በአንድ በኩል ከወያኔ አካባቢ የሚነሳ ሲሆን በሌላ በኩል ኦነግ በሚል ጥቅል ስም የሚጠራ በጥቅል ስሙ ኦነግ ሆነ። ነገር ግን በሚገርም ሁኔታ በዋናነት ስር የሰደደው መሰረቱን የጣለው ስምሪቱን የሚቀበለው ከብልጽግና ውስጥ የሆነ አካል አለ። ስለ ኢትዮጵያን ለማፍረስ ትኩረቱ ምንድነው ተብሎ ሲታሰብ አንደኛው ከኢትዮጵያ ህዝብ ከአንድ ሶስተኛ በላይ ከሲሶ በላይ የሚሆነው የአማራን ማህበረሰብ በተጠና ሁኔታ ሰለባ ማድረግ ነው አንደኛው። ከዚሁ ጋር ተያይዞ ከኢትዮጵያ ህዝብ ያለማጋነን ከ60 እጅ በላይ ያዙትን ኦሮሞና አማራን የማናከስ ፍላጎት ነው። ከዚህ ውጪ የክርስቲያንና የሙስሊሙን አንድነት ማላላት ሌላው ትልቁ የተያዘ ፕሮጀክት ነው። ከዚህ ውጪ 80ውን ማህበረሰብ አንድ ላይ ሊያሰናኝና ሊያነጋግር የሚችለው ልክ አፍሪካ ህብረት ብሪታንያ ስለሆነ አይደለም በእንግሊዝኛ የሚነጋገረው ፍሬንቾች ስለሆነ አይደለም በፈረንሳይኛ የሚናገረው አፍሪካ ከመግሪብ አረብ ስቴቶችና ከግብጽ ውጪ አረብኛ ስለሚነገር አይደለም አረብኛ የሚነጋገረው በታሪክ አጋጣሚ ያውም በፍቅርና በንግድ የቤተ መንግስት ቋንቋ በመሆኑ እርስ በርስ በተደረገው መስተጋብር ውስጥ የተሻለ ያገናኝ የነበረውና አሁንም ሊያሳስረን የሚችለውን አማርኛን ማፍረስ ተካሂዷል። አሁን ሰሞኑን እየተከናወኑ ያሉትን አጠቃላይ ነገሮች ግን
በዝርዝርና በጥልቀት ማየት ያስፈልጋል ዛሬ። አንደኛው አማራ የሚባለውን ማህበረሰብ ለምን ትደግፋላችሁ? ለምንድን ነው ለአማራ ብቻ መርጣችሁ የምታለቅሱት? የሚሉ አስለቃሾች ሲያጋጥሙን ምን ያህል አሳፋሪዎች እንደሆኑ በደንብ ላሳያችሁ ፈልጋለሁ። በመጀመሪያ ደረጃ መርጦ ለማልቀስ እያለቀሰ ያለው ማን ነው? እየተገደለ ያለው ማን ነው? መርጦ አልቃሽ የምትሉት ለገዳይ እናልቅስ ወይ? እየተገደለ ያለው ማን ነው? ጥርት አድርጌ ላሳያችሁ። መተከል በነ አሻድሊ ሐሰን አማካኝነት በትክክል እየተገደለ ያለው አማራው አሳዩን። ሌላም ይገደል ካለ ጉሙዝ ትላላችሁ። አንዳንድ ቦታ ላይ ለጉሙዝ አልተጨሆለትም ትላላችሁ። ጉሙዝ እየተገደለ ያለው ጉሙዝ አይደለም። የጉሙዝ ጦረኞች፣ ቀስተኞች፣ የጉሙዝ ታጣቂዎች እየተገደሉ ያሉት ሰው ሲገድሉ በሚወሰድ እርምጃ ነው። የጉሙዝ ማህበረሰብ ላይ ከህፃን እስከ አዋቂ ጭፍጨፋ ቢካሄድ ኖሮ ምስሎችን ታሳዩን ነበረ። የሞቱትን ሰዎች ታሳዩን ነበር። ብታሳይ ጉሙዝ ተገደለ ብለህ ብታሳይ የጉሙዝ ቀስተኛ የጉሙዝ ጦረኛ ነው። ስለዚህ መተከል ውስጥ እየተገደለ ያለው በዋናነት አማራው ነው። ደቡብ ጉራ ፈርዳ እየተገደለ ያለው በዋናነት አማራው ነው። ጉራ ፈርዳ አካባቢ ያለ የዞን አስተዳዳሪዎች ልክ እዛ ጋር ቤንሻንጉል ጉሙዝ ውስጥ አሻር ላይ አርተን እንዳነሳሁት እዚህ ጋም አብረው የሚጠቀስ ስለሆነ ማለት ነው። አሁን ይህንን ትይዙልኝና ጉራ ፈርዳ ወለጋ አካባቢ ላይ በተመሳሳይ ሁኔታ ግጭቶች፣ እነዚህን ታውቃቸዋላችሁ። በአማራው ላይ ዘር ተኮር የሆነ ጭፍጨፋ፣ ጅምላ ጭፍጨፋ እየተካሄደ ነው። በነገራችን ላይ የምናገረው በማያወላዳ ሁኔታ ደግሜ ደጋግሜ ነግራቸዋለሁ፣ በአማርኛ ቋንቋ ነው። ጸጋዬ ረጋሳ አራርሳ መልእክቱን የሚያስተላልፈው በሙሉ በአማርኛ ቋንቋ ነው። በግድያ ውስጥ የሚሳተፉ ከከተማ ተመልምለው ያሉ ልጆች በዋናነት የሚግባቡበት ቋንቋ የአማርኛ ቋንቋ ነው። በኢትዮጵያ ውስጥ እንነጋገር ከተባለ 80ው ማህበረሰብ የሚሰማው ቋንቋ የአማርኛ ቋንቋ ነው። ከተማ ውስጥ እየኖረ መሳሪያ ይዞ እየተንቀሳቀሰ ከጃል መሮ ጀምሮ አማርኛ ቋንቋ የማይሰማ ጥርት አድርጎ የማይናገር ማንም የለም። ለዚህ ነው የትኛውንም አይነት ቅስቀሳ ሲያደርጉ በአማርኛ ቋንቋ የሚያደርጉት። ይህም በደንብ አድርጋችሁ ማየት ትችላላችሁ። ላሳያችሁ። አሁን ለምንድን ነው ሰሞኑን አጣዬ አካባቢ፣ ማጀቴ አካባቢ፣ ሸዋሮቢት አካባቢ ከፍተኛ በሆነ ሁኔታ በአማራው ላይ ጅምላ ጭፍጨፋ ማከናወን ብቻ ሳይሆን ከተሞቹን የማፍረሱ ሂደት ፍላጎት ምንድን ነው ስትሉ የኢትዮጵያ የፖለቲካ እምብርት ሸዋ ነው። ምንም በማያወላዳ ሁኔታ ሸዋ ነው። የሸዋ አማራ ቢታገሉ ማነው? ኦሮሞ፣ የሸዋ ኦሮሞ ቢታገሉ በኃይል የሚነሱ ሰዎችን እያስተነፈሰ በሚፈልጉት ፕሮጀክት ውስጥ ያልሄደና ከአማራው ጋር በከፍተኛ ደረጃ የተሳሰረ ስለሆነ በኦሮሞና በአማራ መካከል ያለውን ከፍተኛ የሆነ ትስስር ለማፍረስ የሸዋ ኦሮሞን እና የሸዋ አማራን ለማጋጨት በማሰብ ከውስጥ በተገዙና በሰለጠኑ ልዩ ልዩ ድጋፍ በሚሰጣቸው አካላት የሸዋ አማራና የሸዋ ኦሮሞ መካከል ግጭት ተነሳ ለማስባል የተደረገ ነገር አለ። አንድ ሁለተኛ፣ ጀዋር መሐመድ ያወጣው ካርታ አለ። ጀዋር ዛሬ ስለታሰረ አይደለም የምናገረው፣ ሁለተኛ መንግስት ነኝ በሚልበት ጊዜ፣ መንግስት ፈርቶ ስለ ጀዋር መተንፈስ በሚፈራበት ጊዜ ጀዋርን የኔን ያህል የተናገረ አንድ ሰው ካለ ፊት ለፊት ይምጣ። አንድ ሰው ካለ በእኔ ደረጃ የጀዋርን የግብፅ ተላላኪነት፣ ዓለም አቀፍ ተልእኮ ተቀባይነት፣ ኢትዮጵያን ሊያፈርስ የመጣ የውጭ ዜጋ መሆኑን አፈጣጠሩም አወላለዱም ዜግነቱም የውጭ መሆኑን ተናግሬ መጨረሻ ላይ ፍርድ ቤት ነው ያመነው። ብዙዎቻችሁ አልሰማም ስትሉ ነበር። ስለዚህ ያቺን ያወጣትን ካርታ ተግባራዊ ለማድረግ የመስፋፋት ፍላጎታቸውን በመያዝና ይሄ ደግሞ ኦሮሞን ለመጥቀም አይደለም፣ አማራን እንትን ለማለት አይደለም። ዋናው የሚፈለገው ነገር ኢትዮጵያን ማፍረስ ስለሆነ እንዴት አድርገን ነው ኢትዮጵያን እርስ በርስ ልናተራምስ የምንችለው በሚለው ላይ በዚህ ከሰሜን ሸዋ ጀምሮ የተለያዩ አይነት ጥቃቶችን በማድረስ ከሚሴ ላይ እንመልከት። ከሚሴ ላይ ኦሮሞና አማራውን አትለዩትም፣ በምንም ተአምር አትለዩትም። በሃይማኖት
ባንጋገር በባህል በተለያየ ሁኔታዎች የተሳሰረ ነው። ከሚሴሌ ደግሞ የሙስሊምና የክርስቲያን ፍቅር እጅግ በጣም በመሳሌነት የሚጠቀስበት ቦታ ነው። አንድ የኦሮምኛ ቋንቋና የአማርኛ ቋንቋ ተናጋሪዎች በጣም የተሰናኙበት ቦታ ነው። ሁለት ስለዚህ ኢትዮጵያውያን የገመዱትን ነገር ለማፍረስ ከሚሴ ላይ ተልኮ የተቀበሉና በህዝብ ተወካዮች ምክር ቤት ውስጥ ፊት ለፊት እነማን እንደሆኑ ያሳዩን ከነማን ጋር ተቃቅፈው ፎቶግራፍ ሲነሱ እንደነበረና ተልኮ እንደተቀበሉ አሁንም ጀዋር ይታሰር እንጂ እስር ቤት ሆኖ የሚስልኮች እንደፈለገ ነው ያስገባው። ማየት ይቻላል፣ መከታተል ይቻላል። ስልክ በሚገባ ይገባለታል። በደንብ አርጎ መልእክቶችን ለሚፈልጋቸው አካላት ያስተላልፋል። ስለዚህ ከከሚሴ ኦሮሞ ጀምሮ በአጣዬ አድርጎ ትልቁን የሆነ ኦሮሚያን የመመስረት ፍላጎት በሚል ሽፋን የኦሮሞን ህዝብ ማንነት የኦሮሞ ህዝብ ከሌላው ኢትዮጵያዊ ጋር እንደተገመደ በመዘንጋት ትልቅ የሆነ ፕሮጀክት በየአምስት ዓመቱ ምደርስበት ነገር አለ ብሏል። ጀዋር ታስታውሱ እንደሆነ ቃለ መጠይቅ ሲደረግለት በየአምስት ዓመቱ ዲዛይን ያደረኩት ነገር አለ፣ ይሄንን የሚያስፈጽሙ የብልጽግና አመራሮች አሉ። ደጋግመን ተነጋግረናል። መንግስታዊ ድጋፍ እንደሚደረግለት ታይቷል። ተመልከቱ፣ አብንን ለምን አትናገርም? አብንን ለምን እንደዚህ አታደርግም የሚሉ ሰዎች አሉ። እስቲ አብን የአማራን ኃይል አስተባብሮ ኦሮሚያ ውስጥ ገብቶ ያደረገው ነገር ወይም በአጣዬ ከተማ መቃጠል ውስጥ በማጀቴ አካባቢ በደረሰው ጉዳት በሸዋሮቢትና በመሳሰሉት እስቲ አብንን ፈልጉት፣ አታገኙትም። ሐሰት በፍጹም አልፈልግም። አብን እያለ ያለው አማራው በተለያዩ የኢትዮጵያ ክፍሎች ውስጥ እንደ ሁለተኛ ዜጋና ሶስተኛ ዜጋ ብቻ ሳይሆን የውጭ ዜጎች ተንቀባረው እየኖሩ በማንነቱ እየተመታ ነው፣ በማንነቱ እየተገደለ ነው፣ በአማራነቱ እንዲሸማቀቅ እየተደረገ ነው የሚል ግልጽ ያለ ፕሮግራም አውጥቶ በኢትዮጵያዊነቱ እንደማይደራደር ለአማራ ግን የቆመለት ኃይል ስለሌለ አብን ከመመስረቱ በፊት ይህን ጽፌያለሁ። በትክክል ቆሞ የሚገዳደር ኃይል ስለሌለ ወያኔ አለ እዛ ትግራይ ውስጥ በጣም ጽንፈኛ የሆነ ኃይል፣ ኦነግ አለ ኦሮሚያ ውስጥ ጽንፈኛ የሆነ አካል፣ ብልጽግና ውስጥ ከፍተኛ የሆነ መሰረቱን ያደረገ ማለት ነው። ይሄ በሆነበት ሁኔታ አማራው ብቻውን ኢትዮጵያ እያለ አውላላ ሜዳ ላይ መቅረት ስለሌለበት በትክክል ሊገዳደር የሚችል ኃይል ያስፈልጋል በሚል ብሶት የወለደው ነው። እንደ ወያኔ አይደለም፣ በትክክል ብሶት የወለደው ነገር ነው። የፈለጋችሁትን ስያሜ መስጠት ትችላላችሁ። ታዬን የሚመራው ህሊናው ብቻ ነው። አብን የተሳሳታቸውን ስህተቶች ካነጋገር ወለምታዎች ጀምሮ ፊት ለፊት በራሱ በአስራት ሚዲያ ቀርቤ ሞግቻለሁ። ሺህ ዓመት ላልኖር የምመራው በህሊናዬ ብቻ ነው። ይህም በደንብ አድርጌ ላስቀምጥላችሁ ፈልጋለሁ። ስለዚህ የመጀመሪያው የአማራው መጨፍጨፍ እስቲ ተመልከቱ። አብን የምትሉ ሰዎች አብን ወለጋ ውስጥ ሄዶ መንግስት በሪፐብሊካን ጋርድ ተከቦ መግባት የፈራበት ቦታ ላይ ወለጋስ ማን አስገደለ? ተመልከቱ። አሁን አጣዬ አብን አስገደለ ምናምን አብን አስገደለ የምትሉ ሰዎች ወለጋ በምን ተአምር ነው አብን ሄዶ ወለጋን የሚያክል በጣም በአደገኛ ሴራ የተተበተበ የኦነግ መፍለቂያ የሆነ ግማሽ ክፍለ ዘመን የኖረበት አንድ የአማራ ተወላጅ እንደ በአግባቡ ለመተንፈስ በሚያቅትበት ቦታ እንዴት አድርጎ አብን ዞሮ አስገደለ? አንድ ጉራ ፈርዳ ደቡብ ነው፣ ወደዛ ሚዛን አለ ደግሞ እዛ ጋምቤላ ጥግ ቤት ዞሮ ነው አብን እዚህ ጋር ያሉትን ሰዎች አስገድሎስ የሚያገኘው የፖለቲካ ትርፍ ምንድን ነው? አብን ከዚህ ውስጥ የሚያገኘው የፖለቲካ ትርፍ ምንድን ነው? በደንብ አድርጎ ማስቀመጥ ይገባል። በሐሰት አሸማቁ አማራውን ለማሸማቀቅ የአማራው አመራሮች ለሚሰራውን ሴራ በደንብ አድርጌ አውቃለሁ። በደንብ የአማራ አመራሮች ከማህበረሰቡ እንዲነጠሉ፣ ይሄ ደግሞ የሚያቅራችኋላችሁ፣ እንዲነጠሉ የሚሰሩ ከፍተኛ የሆኑ ሴራዎችና ስራዎች ደግሞ እንዳሉ አውቃለሁ። ወደ ምርጫ እየተቃረብን ባለበት ወቅት የኦሮሚያ ብልጽግና የአማራ ብልጽግና እንዲጠላ በእቅድ የሚሰራበት ምክንያት ምንድን ነው ብሎ ይህን መመለስ ያልቻለ ሰው ፖለቲካ አያውቅም። አንዳንዶቻችሁ የታሪክ መምህር ስለሆናችሁ ፖለቲካ ተንትኑ ትሉኛላችሁ። የአማርኛ መምህራን፣ የእንግሊዝኛ መምህራን፣ የአካውንቲንግ ምሩቆች፣ የማኔጅመንት ምሩቆች፣ የተለያያችሁ ሰዎች ፖለቲካ እየተነተናችሁ የፖለቲካ ታሪክን ተንትነን ማወቅ የምንችል ታሪክን ማወቅ የምንችል ከፖለቲካ ሰዎች በላይ ፖለቲካ መናገር የሚችለው የታሪክ ሰው ነው። ስለዚህ በደንብ አድርጌ ልነግራችሁ እችላለሁ፣ ፍትፍት አድርጌ። ስለዚህ አማራ ብልጽግና እንዲጠላና ከህዝቡ እንዲነጠል አማራው
የትኛውም ኃይል እንዳይኖረው ባንድ በኩል አብን የሴራ ፖለቲካ አካል ነው ተብሎ አብን ላይ ከፍተኛ ወነ ጥጫ ይወርዳል ልብ አድርጉ በሌላ በኩል የአማራ ብልጽግና አመራሮችን ደግሞ መደብደብ ተይዟል ስለዚህ አማራው ያለ ወኪል አውላላ ሜዳው ላይ እንዲቀርና ላሰቡት ልክ በመላው ዓለም ላይ የተለያዩ ማህበረሰቦችን በመጨፍጨፍ ሀገሮችን ለማፍረስ በሄዱበት ጊዜ ሁለቱንም ለማፈራቀቅ የተጀመረው ጥረት አንድ ቦታ ላይ በሚገባ ፍሬ አፍርቶላቸዋል ማስተዋል ይገባል የአማራ የሆናችሁ ፖለቲከኞች በመቆጣ ለጊዜያዊ የምርጫ ትርፍ በሚባል መሰረታዊ የሆነውና ከሲሶ በላይ ያለውን የአማራ ህዝብ ለማስጎዳት የሚደረገውን ጥረት ሰከን ባለመልኩ እንድትመለከቱት እፈልጋለሁ እናንተን የመደገፍበት የመጀመሪያው ምክንያት ኢትዮጵያን ለማፍረስ ትኩረቱ መጀመሪያ አማራ ላይ ስለሆነ ከዚህ ጋር ተያይዞ በአፋርና በሶማሊ ማህከል እየተፈጠረ ያለውን ግጭት ዝም ብሎ የመጣ አይደለም ሙስጠፌ ዑመር ኢትዮጵያዊነትን ከመፈለገው በላይ ያቀነቀነ መጣ ለሚፈልጓቸው ፕሮጀክቶች የማይመቻቸው ሰው ሆነ የሙስጠፌ ዑመር የስብና ግንባታ ከመፈለገው በላይ ያደገ መጣ ሙስጠፌ መሐመድ ዑመር የሶማሌ ክልል ፕሬዝዳንት እያንዳንዱ የራሱ እስኪመስለው መውደድ ጀመረ ስለዚህ ኢትዮጵያዊነት ሊለመልም የሚችልበትና ሊበቅልበት የሚችለው አንዱ ትልቁ ቦታ አላፈናፈነ ያለ ለሶስት አመት ሙስጠፌ ዑመር ነው ስለዚህ የሙስጠፌን ዑመር ስብና ለማጥፋት ከአፋር ጋር መጋጨት ያስፈልጋል በደንብ አርጋችሁ ተመልከቱ ዘመቻው በሙሉ ኢትዮጵያዊነት ላይ ኢትዮጵያዊ የሚለው ኃይል ደግሞ በመላው ዓለም ላይ የተመሰረተው ሆዳም እርስ በርሱ የሚናከስ እርስ በርሱ የሚጠፋፋ አጋገር የሚያወጣ ለሆዱ የሚያድር ይሄ ከርስ በእናታችሁ ምንም በአንድ ቂጣም ይሞላ ነው ጥላችሁት ነው የምትሄዱት አሉ የሚባሉ የዓለም ቱጃሮች ጥለውት ሄደዋል ለዚህ ከርስ ሲባል ኢትዮጵያዊነትን የሚሉ ኃይሎች እርስ በርሳቸው የጎንዮሽ እርግጫ በመያዛቸው ምክንያት ለነዚህ ኢትዮጵያን ለማፍረስ ለተነሱ ጽንፈኞች ከፍተኛ ነገር ተሰጣቸው አሁን ኢትዮጵያን የማዳን ጥያቄ ነው ኢትዮጵያን የማዳን ፍላጎት ካለ ደግሞ ጣላቶቻችን በሚገባ ተለይተው እነዚህ ላይ የጋራ የሆነ ዘመቻ ማድረግ አለብን ወደ መንግስት ልምጣ ብዙዎች መንግስትን ስንደግፍ ያቅለሸልሻቸዋል መንግስትን ስንቃወምም ያቅለሸልሻቸዋል መንግስትን ስንደግፍ የሰራቸውን በጎ ስራዎች አንጥልም መጥፎ ስራ ሲሰራ ደግሞ ምህረት የለንም ለምሳሌ አጣዬ ከተማ ስትፈርስና ስትቃጠል አራት ቀን ሙሉ ውጊያ ሲደረግ ለወያኔ የሰራ ድሮን ይቅር ጀት ይቅር ወያኔና ኦነግ አንድ አይነት ናቸው መሳሪያ ይዘው ነው ህዝብ የሚገሉት መሳሪያ ይዘው ነው ህዝብ የሚፈጁት ደብረ ዘይት ቢሾፍቱ እና አጣዬ አፍንጫ ላፍንጫ ናቸው ቅርብ ለቅርብ ናቸው ሁለትና ሶስት ሄሊኮፕተሮች አስነስቶ መሳሪያ ይዘው የኦነግ ልብስ ለብሰው ጉድሯቸውን እንትን ብለው በከፍተኛ ድጋፍ የመጡትን እውነተኛ የመንግስት ፍላጎት ባይኖር ኖሮ ድብና አርግ ይወቅሰዋለው መንግስትን የመንግስት እጅ ባይኖርበት የመንግስት ፍላጎት ባይኖር ግንባር ግንባራቸው ማለት ይቻል ነበር ምክንያቱም አጥፊ አባይ ጻህዬ ተመታ አይደል አለኝ ምስሉ ቀጥታ ሄዶ ያነሳው ሰው ምስሉ አለኝ እጅ ላይ አለ ከፈለጋችሁ በጣም እንትን ስለሚልና ፌስቡክ አንዳንዴ የሚያወጣቸው እንትኖች ስላሉ እንጂ አባይ ጻህዬን ያስመላሽን የስዩም መስፍንን ላሳያችሁ ይችላል እነዛን ሰዎች አዛውንቶችና አሮጊቶች ምህረት ያላደረገላቸው ኃይል የተለያዩ ንጹሃን ዜጎችን በማነታቸው የሚያርዱ የትኛውን ማህበረሰብ የማይወክሉ ሰዎችን እየታወቀ ወለጋ ውስጥ አንዳሉ ብርጋዲ ጀነራል አስራት ገኔሮ የዚህ የመተከሉ መከላከያ ውስጥ ያሉ ምን ያሉን ያስቸገሩን መተከል አካባቢ ያሉ ሽፍቶች ስለሚሽሎ ኮለኮ ነው ህዝቡ ማለት አሉ። ይሄኛው ደግሞ በጠራራ ፀሐይ የተሽሎ ኮለከ ሳይሆን መሳሪያ ይዞ መኪና ላይ ወጥቶ ስናይፐር ታጥቆ ድሽቃ ባዙቃ ይዞ ፊት ለፊት የመጣ ኃይል ስለተሽሎ ኮለከ ነው መከላከያ አልመጣው መንገድ ተዘጋ ሳቄ ነው የሚመጣው የትግራይን ተራሮች ያገጠጡ ተራሮች ወደ ላይና ወደ ታች እየወጣ በግሩ እየሄደ ተአምርና ገድል የሰራ ደቡብ ሱዳን ላይቤሪያ ሩዋንዳ
ሶማሊያ በተለያዩ ቦታዎች ላይ ገድል የሰራ የመከላከያ ሰራዊት ከኋላ ተው የሚለው ኃይል ባይኖር እነዚህን ግብስብሶች ልክ ሊያስገባ የሚችልበት ድል ነበር። ስለዚህ መድከም አያስፈልግም። ሙሉ በሙሉ ድጋፍ ያለው ነገር ነው። ይሄ ነገር መደበቅ አይቻልም። እነዚህ የሚሞቱ ሰዎች እነዚህ የሚነቀሉ ቤተሰቦች የመከላከያውን ቤተሰቦች ናቸው። የፌደራል ፖሊስ ቤተሰቦች ናቸው። ነገ ለሀገር ጣጣ ያመጣል። እናንተን ፈርተን ዝም አንልም። ለምናችሁ የትኛው እንደው ትልቅ እንጻብ ይኖራችሁ ምን ታርጉትበት? ስንቱ ክፍል ውስጥ አድራላችሁ? እኔ ይሄው ከዚች መንቀሳቀስ አልችልም። እዚች ጠባብ ክፍል ውስጥ ነው ያለሁት። ምንድነው የምታገኙት ነገር ህዝብ አባልታችሁ? ይሄን ደግሞ በትክክል ማሳወቅ መናገር ያስፈልጋል። ስለዚህ አማራው ላይ የተደረገ ያለው ጅምላ ጭፍጨፋ በተቀናባበረ መልኩ የሚከናወን የሚካሄድ ነው። ለዚህ ደግሞ ፍርድ ቤት ምንቀርብ ማስረጃ አለ። በመኪና የተደገፉበት ምስል የምስል ማስረጃዎች አሉ። የሰው ማስረጃ በሽ ነው። የሚናገሩት ቋንቋ ኦሮምኛ እየተናገሩ ነው። አብን ኦሮምኛ እየተናገረ መጣ እንዳትሉኝ ተለማምዶ። ጥርት ያለ የወለጋ ኦሮምኛ የሸዋ ኦሮምኛ እየተናገሩ ነው። እዛው ጋር ደግሞ የኦሮሞ ልጆች በጣም የማዝ ነው። ደግሞ አማራን ወክላለን በሚትል ፖለቲከኞች የማዝ ነው። ውጡ ከፈለጋችሁ የማዝ ነው። 700 ኦሮሞ ሲገደል አልጫዋችሁ፣ 42 የኦሮሞ አማራ ሲገደል አልጫዋችሁ። እኔ ተወለድኩበት ቦታ ብቻ 13 ፖሊሶች ኦነግን መፋለም አለብን ብለው ስለተናገሩ ተመርጠው ተጋብዘው ሲገደሉ አልተናገራችሁ። እኛ ግን ተናግረናል። ሰምታችሁ እንኳን አልቆማችሁ። እዚህ ጋር ይሄ ለኦሮሞ ህዝብ የሚበጅ አይደለም። ኦሮሞን ያቃጠለ፣ እናቶችን የደፈረ፣ አባቶችን የደፈረ፣ እንጨት አስለቅሞ ኦሮሞን ያቃጠለ፣ የኦሮሞን ባንክ የዘረፈ፣ የኦሮሞን ስነ ልቡና የማይወክል፣ ሚስቱን፣ እህቱን፣ ልጁን የሚገልበት እስቲ ኦሮሞና አማራ መካከል የጋብቻ ግንኙነት ያለውን ያህል ያለው አለ? ከላይ ከጠቅላይ ሚኒስትሩ ጀምረን እንደዚህ የተገመደ አይደለም ይሄ። ስለዚህ ለማንም የማይበጀውን ይህንን ኃይል ስንገድል አብን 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 ትላላችሁ። በቃ ጀግንነታችሁን የምታሳዩት አብን ላይ ነው። እስቲ መሐመድ ጣህር ያውቀዋሉ። የአብን ቁጭ ብለን ተወያይተናል። በለጠ ሞላ ተባባሪ ፕሮፌሰር አውርተናል። በተለያየ ጊዜ የሚሰጧቸው መግለጫዎቻቸው የት ጋ ነው ቁረጠው ያሉት? የት ጋ ነው ፍለጠው ያሉት? እኔንም ወስዳችሁ የተለያየ ነገር ስትሉ የት ጋ ነው ታዬ ፍለጠው ቁረጠው ብዬ ማቀው እያልኩ ያለሁት? ቋንቋ እየተናገርን ያለ ነው ቋንቋ ኢትዮጵያ እናድን። አውሮፓ በአንድ ገንዘብ እየተጠቀመ ነው። አውሮፓ ከአንዱ አገር ወደ ሌላው መሄድ ይቻላል። ሄጅ አለሁኝ። ከስዊድን ተነስቼ ጠቅላላ አውሮፓን ዞር ያለው ምስራቁንም፣ ምዕራቡንም፣ ደቡቡንም። በእነዚህ እንቅስቃሴዎች ውስጥ ያስቆመኝ ኃይል የለም። ሰው እንደፈለገ ነው የሚያልፈው። ይኸው ኢትዮጵያ ውስጥ ህንዶች እንደፈለገ ይኖራሉ፣ አረቦች እንደፈለጉ ይኖራሉ፣ ሱዳኖች እንደፈለጉ መጥተው ይመናሻሉ፣ ኤርትራውያን ይኖራሉ። እንዴት ሰው በገዛ ሀገሩ ባይተዋር ይሆናል? በየከተማ ውስጥ ደግሞ በጣም የሚገርማችሁ ነገር አሁን ብልጽግና እንደፈለገ የኦሮሚያ ብልጽግና ውስጥ ያለው ነገር በየከተማ ውስጥ የህወሀት አባላት ከነጌሌ ቡርና መጀመር ይችላለሁ፣ ሞያሌ በቀን በጠራራ ፀሐይ 11 ሰዎች ሞያሌ ውስጥ ተገለዋል። ኮንትራባንድ አላሳልፍም ስላሉ ማአት ሰው ተገለዋል። ነገር ግን በቅርብ ቀን ለአማራ ተወላጆች ብቻ በታሪክ ውስጥ ለመጀመሪያ ጊዜ ለ27 ሰዎች ተመርጦ ለአማራ ባለሀብቶች ከነጌሌ ቦረና ከተማ ካልወጣችሁ እንድትሆናላችሁ የሚል ደብዳቤ ደርሷቸዋል። ማን ነው ይህን የሚያደርገው ስትሉ በየከተማው ያላችሁ የህወሀት ሴሎች አላችሁ፣ ዋጋ ግን ትከፍሉበታላችሁ። እንዲህ እንደሆነች ኢትዮጵያ አትቀጥልም። ተራችሁ ይደርስና ዋጋ ትከፍሉበታላችሁ። ዛሬ የሰዎች ቤት ሲቃጠል እንደ ሳቀችው እንቁራሪት የምትነፍሩበት ጊዜ ይመጣል። ጊዜ የሰጠው ቅል ድንጋይ እየሰበረ አንዳችን አንዳችንን ለመገለባበጥ ይሄድን እንትን ብለናል። የምናገረው መስመር ይዤ 1 2 3 4 ብዬ አይደለም። ገጣጥሙና አዳምጡት። ስሜት ነው፣ ብሶት ነው። አንዳንዶቻችሁ ቃላት ምረጥ ትሉኛላችሁ። በሚታረድ ገላ ላይ፣ በምትደፈር ሴት ላይ፣ በሚቃጠሉ እናትና አባቶች ላይ፣ በክረምት ሜዳ ላይ በሚበተኑ በኮሮና ጊዜ አንድ ድንኳን ውስጥ በሚታጀሉ ሰዎች ላይ፣ በግሬደር በሚቀበሩ ሰዎች ላይ ስለ ቃላት መረጣ አቤት እንዴት ደስ እያለኝ ብሎክ እንደማደርጋችሁ
ብሎክ ታረጋለህ ብሎክድ ሚል ፔጅ ድብና አርገ ብሎክ አረጋለሁ ዳር ቁጭ ብሎ ጁሱን እየጠጣ ከሴት ጋር ተቃቅፎ ጫቱን እየቀመ አተላውን እየተጋተ ዳር ሆኖ የሞራል ሰባኪ ሊሆን የሚል አስመሳይ አንድም ሳይናገር አንድም ሳይጽፍ ዳር ሆኖ የሚናገረኝን አስመሳይ እየደጋገምኩ ብሎክ አይደለም ቃላት አልመርጥም ሰው እየተበለተ ከተማ እየተቃጠለ ህፃናት እየታረዱ እርግዞች በሳንጃ እየተቀደዱ ኢትዮጵያውያን ሰምተን የማናቀው ነገር ሰው ተዘግዝቆ አተገቡ ሰልፍ የሚነሱ ሰዎች ኖሮ በታሪክ ውስጥ ያሉ የነበሩ አባቶቻችን መናገር አትችሉም አልኳቸው ምክንያቱም በየትኛው ሞራል ነው ትራንት በታሪክ ውስጥ እንዲሆነ ብሎ መናገር የሚችለው ሰው እኔ በጣም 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 የማዝነው መሰረታዊ ጉዳይ ይሄን ለመጥቀም አይደለም እንደገና ደግሞ ከሲዳማ ጋር የኦሮሞ ድንበር አለ የኦሮሞ ክርስቲያኖችንና የኦሮሞ ሙስሊሞችን የማጋጨት አደገኛ የሆነ ሴራ አለ በጣም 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 ደግሞ የሚሰራበት ነገር ጎጃምን ጎንደርን ወሎንና ሸዋን ለመለያየት ደስ የሚለኝ ነገር ሁሉም ሰላማዊ ሰልፍ ወጣ እግዚአብሔር እንዴት እንደሚያከሽፍ ተመልከቱ እዚህ ጋር ሸዋ ሲመጣ ጎንደር አልደረስክልኝም እንዴ ሸዋን ብቻው መጥቷት እዛ ጋር የወሎ ሙስሊሞች በብዛት ፕሪዶሚናንት ላይ ያሉበትን ቦታ መጥቷቸው ጉራ ፈርዳለ የወሎ ሙስሊሞች መተከለይም የሆነ ቦታ ላይ ጎጃምን መጥቶ ለጎጃም ጎደር አልደረሰም እንዳይባል እንደገና ደግሞ ወልቃይት አከባቢ እዛ አከባቢ የሚገኙ ቦታዎች ላይ ቅማንት እንዲነሳ አደረጉ ምንድነው ይሄ ፍላጎት ብላችሁ ብታስቡ የአማራ ልዩ ኃይል ከወያኔ ጋር እዛ ጋር እየታገለ ነው ራያ ወልቃይትና ጠለምት ላይ ሰፊ ቦታ ይዟል ከሱዳን ወደ ኢትዮጵያ የተንደረደረ ሊገባ የሚችለውን ኃይል እየተከላከለ ነው ያለው አሁን የአማራ ልዩ ኃይል ለመበታተን ጭምር ነው ደሞ ሌላው ተመልከቱት ከአለም አቀፉ ሴራ ጋር እንዴት እንደሚገናኝ እዚህ ጋር ሱዳን አለች እዛ ጋር ወያኔ አንሰራርቶ በአማራ ክልል በጥሶ ለመግባት የሚያደርጋቸው የሚጨረሻዎቹ ርዝራዦች ተረፈምርቶች የሚያደርጉ ጥረት አለ እዛ ጋር በቅማንት አካባቢ በጭልጋ አካባቢ የተለያዩ ነገሮችን አድርገው የአማራ ልዩ ኃይል የመበተን ስራ አለ እዚህ ጋር መጥቶ ደግሞ የአማራ ልዩ ኃይል እንዲበታተና የተለያየ ቦታ እንዲሄድ በማድረግ በዚህ በኩል ደግሞ የመስፋፋት ስራ ይሰራል ይሄ ሴራ በምንም ተአምር አይሳካም የመጨረሻ እኔ ማሳረገ ማረገው በዚህ ነው ይሄ ሴራችሁ ኢትዮጵያን በደም አበላ ያጠምቃታል እንጂ በምንም ተአምር አይሳካም ይሄ ቱትሲ አይደለም ሁቱና ቱትሲ በቁጥር ፈጽሞ አይገናኙ ቱትሲዎች 1 ሚሊዮን ብቻ ነበሩ 800 ሺህ ተገሎ 200 ሺህ አማራው ግን እንደሱ አይደለም 1/3 የሚሆነው የኢትዮጵያ ህዝብ ነው ከነካው አትርፍም በግልጽ ነው መነግራችሁ አትርፍም እየተመታ ዝብሎ ሁሉ ግዜ የሚመለከትበት ምክንያት የለም ስለዚህ ትልቁ የመጨረሻው ግብ ኢትዮጵያን ማፍረስ ነው የትኛውም ኦሮሞ የአማራን ደም ጠጥቶ የሚጠግብ የለም የሚፈልግም የለም ለዚህ ነው የሚያለቅሱት ግን እንዴት አይከላከልም የምትሉ አንዳንድ ድንዙዛን አላችሁ ስናይፐር ይዞ የተለያዩ ዘመናዊ መሳሪያዎችን ይዞ በመኪና እየተደገፈ በመዋቅር እየተደገፈ የሚመጣውን ኃይል ሊከላከሉ ሲሉ እኮ 700 የወለጋ ኦሮሞዎች እኮ ተገደሉ በእነግ 1400 ቆሰሉ እከላከላለሁ ያለው 42 አማራሮች ሞቱ ማን ነው የሚያስገድላቸው አንድዬ ወቀው ግልጽ አይደለም እንዴ እህላላምጦ መዋጥ ብቻ ይበቃል ፍልስፍና አይጠይቅም ማን እንደሚያስገድላቸው ለማወቅ አስገዳዮቹ ፍራሉ ትንሽ ተፍጨርጭረን ኦነግን እናስቆማለን ያሉ ሰዎች ተጠቁሞ አባቶርቤ በሚባል ገዳይ ቡድን በየቤታቸው ሄደው ይገሏቸው ሲንቀሳቀሱ ተነግሯቸው ይገሏቸዋል ፖሊሶች ኦነግ መጥፋት አለበት ብለው ግምገማ ስላደረጉ ሰብስበው ጋብዘው ገደሏቸው 24 አመት የሚያንሳቸው ኦሮሞ ልጆችን ማን ይጮህላቸው ስለዚህ ህዝቡ ምን ያድርግ ማስጠንቀቂያ ይሰጣዋል አጠገቡ ያለ የጠረነፈው ሰው ያስገድለዋል ምንድነው የምታረጉታው መሳሪያ ያዘ ኃይል በከፍተኛ ደረጃ እናንተ ጋር መጥቶ እንትም ቢል የትግራይ ህዝብ ስለፈለገው ብቻ ነው እንዴ ወያኔ ያን ያህል ነገር ያደረገው መሳሪያ ይዞ ጸጥ ያስብላል አፍ ያዘጋል አምባገነን መንግስታት እኮ ህዝብን የሚገዙት በመሳሪያ ኃይል ነው ህዝብ እንዴት አርጎ ያስቆማቸው እንዴት አርጎ ያስቆማቸው እስቲ ያሳዩ እየተቀለቡ ሬሽን እየተሰጣቸው ዩኒፎርም ተሰፍቶ እየተሰጣቸው መጓጓዣ ነዳጅና መኪና እየተመቻቸላቸው የሚንቀሳቀሱ ኃይሎችን ህዝብ እንዴት አርጎ እንትን ይበል ሞተ እከላከላለሁ ሲል ተገደለ
ተደበደበ ቡራዩ እኮ እዛ ሰራ ነበር ብያቸዋለሁ ማአት የኦሮሞ ልጆች እኮ ተከተከተዋል ሰውነታቸው ደቋል ሊከላከሉ ሲሉ ከአቅማቸው በላይ የተደራጀ ኃይል ነው መሳሪያ ጩቤ ገጀራ ቆንጨራ መንጫ ያዘ ኃይል ነው ምን ያደርግስቡ ገና ከበራፉ ሲወጣ ተው ሲል እና ተመታለች የትኛው እናትን የሚያከብር ማህበረሰብ ፈጥረን ነው ሽማግሌ አዛውንቶችን የሚያከብር የሃይማኖት አባቶችን የሚሰማ መጀመር ሃይማኖት ቢኖር ሰው አይገልም እኮ ሃይማኖት ቢኖር ሰው እጁን ሰው ላይ ያነሳ አሁን በእያንዳንዱ ቦታ ያላችሁት በመጨረሻ እንዳሳብ ላንሳ ኦሮሙማ አንዳንድ ጊዜ በጣም ያሳዝነኛል የአማራ ወገን በደሴ በደብረ ማርቆስ ባህር ዳር በተለያዩ ከተማዎች ውስጥ ሰልፍ ያደረገበት የመጀመሪያው ትልቁ ምክንያት ወገኑ ታረደ ተጨፈጨፈ አንድ አይደለም በየቀኑ የአማራን ሞት መስማት እሁን ሆነ ጀዋር ተከበብኩ ስላለ እኮ ነው ውጪ ዜጋ የሆነው ጀዋር ተከበብኩ ስላለ ሰዎች ተገደሉ ተከበብኩ ስላለ ብቻ ምንም የማያውቁ ሰዎች ተገደሉት አማራው ያ ሁሉ ሰው እየተፈጀበት እውነት ሌላው በህረሰብ ቢሆን ምንድን ነበር የሚፈጠረው እባካችሁ እግዚአብሔርና ህሊናችሁን ታማኝ አድርጋችሁ አማራው ቢሆን ማነው ሌላው ላይ አድርጎ ቢሆን ኖሮ ምንድን ነበር ኢትዮጵያስ የሚፈጠረው ዝም ማለት ነበርበት አታጋግሉ እንዲያትበሉ በሰው ቁስል እንጨት የምትሰዱ ሰዎች ምን አይነት ሞራል ነው ያላችሁ ምን አይነት ቤተሰብ ነው የፈጠራችሁ ከምን አይነት ማህበረሰብ ነው የወጣችሁት በምን አይነት ትምርት ቤቶች ውስጥ ነው ያለፋችሁት ወገን እየተገደለ ከተማ እየተቃጠለ በመቶ ሺዎች ሰዎች እየተሰደዱ በግሬደር እየተቀበሩ ዝም በል አትውጣ ማጋጋል ነው ዝም በልና በየተራ የመጣን የጨፈጨፍን እንጨርስ በየተራ የመጣን ከተሞችን ያፈረስን ሂድና ዛ አንድ ቦታ ተሰብስበት አና ሄክ ውስጥ ግባ ከዛ ጋር ሱዳን ይምታ ከዚ ጋር ወያኔ ይምታ ከዚ ጋር ኦነግ ይምታ ከዚ ጋር አሎንላቸዋል እንጂ ካፋር ጋር ተባብሩ ነበር ከዛ እዚ ማከል ሳንዱች አድርገን እንጨርስህ ስለዚህ ድምጽ አታሰማ ምንም አትበል ይሄ ኢትዮጵያዊነት ነው ይሄ ሰባዊነት ነው ይሄ ሰውነት ነው እዚ ጋር ደግሞ ሁሉ ጊዜ ሰልፎች ሲደረጉ የተለያየ ነገሮች ሲደረጉ ለዚህ አላማ ነው ወጣው ትልቅ 1000 መልክቶች አሉ ለመንግስት 1000 የሆኑ መልክቶች እዛው ሲተላለፉ መልክቶችን ሁሉ እንቀበላቸዋለን ማለት አይደለም ብሶት መበደል መጠቃት እንትን ያላቸው ነገር አለ ልክ እዚህ ጋር የአማራ የብልጽግና አማራሮችም አንጀታቸው እንደሚያር ማለት ነው ርር ይያለ እንደቻሉት የሚያቃጥሩ ነገሮች አሉ ግን ኦሮሙማ የሚለው ስም እዚህ መታችሁ ነው ጋር ሰጣችኋላችሁ እግዚአብሔር ይመስገን በብሎክ ረፍረፍ ያለው ኦሮሙማ ማለት እንዲህ ማለት ነው ብለህ አማርኛ ውስጥ ኦሮሙማ የለም ኦሮሙማ የሚል ቃል አማርኛ ውስጥ የለም እኛ ኦሮሙማን ምን ወስደው እንደዚህ ነው ብለህ ያንተን ኮንቴክስት ልሰጥ አትችልም ስህተት ከሆነ ብልግናህን ደግሞ ልትቀበለው ይገባል ኦሮሙማ ይውደም የሚል መፈክር ይዛችሁ ወጣችኋል ጥቂት ሰዎች ህዝቡን አይወክልም ህዝብ አይደለም የሚጽፈው ባነር ላይ የሚጽፈው አንድ ባለጌ ነው ኦሮሙማ ይውደም ሲል ከተለያዩ ሚዲያዎች ላይ የሚሰማው የኦሮሙማ ስም አለ እሱ አይደለም አልናችሁ ኦሮሙማ ማለት ኦሮሞነት የኦሮሞ የሞራል ደረጃ የኦሮሞ የሞራል ልክ ሰፉ ሴራ ማለት ነው አዳ ማለት ነው ባህሉ ምኑ ሁሉም ነገር የሚገለጽበት በኦሮምኛ ኦሮሙማ ኦሮሞነት ነው ኦሮሞነት የሚል ትርጉም አለው ኦሮሞነት ይውደም ይያልክ ስለሆነ ይሄንን ሐሳብ ተወው የወጣህበትን ብሶ ተሰማሃለው ችግርህን ጋራለው ሰው ብንኖኖሮ ሁላችንም ነበር ምንወጣው ሲዳማው ወላይታው ጋሞው ጎፋው ዳውሮ ሶማሊው አፋሩ አማራ ወገኔ ጋምቤላው ተጨፈጨፈ ብሎ ሰልፍ መውጣት ነበርበት ያልታደለ በጎሳ የተደራጀ በበሸቀጠ ፖለቲካ ውስጥ ያለ ሀገር ባይሆን ኖሮ ሁላችንም ነበር ለአማራው እንደዚህ ብለን ምንወጣው ሁላችንም ነበር መውጣት ያለብን ሰው የሆነ ሁሉ ኢትዮጵያዊ የሆነ ሁሉ ወገኑ ሲጠቃ ሆ ብሎ አንድ ላይ ነበር መነሳት ያለበት ብሶቱ ቁጭቱ ልሁ አቅም ያለው ሀገር ትቅደም ብሎ መጎዳቱ ይሄ አመት ወጣ ሰልፍ ይሄንን አንተ ብትሆን ኖሮ ዘመዶች ቢታረዱ ወለጋ ቢቃጠል የኦሮሞ አንድ ከተማ ቢቃጠል ያማራ ልዩ ኃይል መጥቶ አንዲት ነገር ስትል ምንድነው የምትፈጥሩት እናውቃቸዋለን እንተዋወቃለን ስለዚህ መውጣቱ ትክክል ነው
ኦሮሙማ ብለህ ግን አትውጣ ያንተን ትርጉም ልትሰጥ አትችልም መብትህ አይደለም ሲጀመር በአንድ ቃል ኦሮሞ ማለት እንዲህ ማለት ነው ብለህ ልትተረጉም አትችልም ኦሮሞ ማለት እንዲህ ማለት ነው ብለህ ልትተረጉም እንደማትችለው ሁሉ ኦሮሙማ ማለት እንዲህ ማለት ነው ብለህ ለመተርጎም ምንም አይነት ሞራላዊም ህጋዊ ምክንያት የለም ባለቤቱ ነው ስሙን በትክክል የሚያውቀውና ከነ ትርጉሙ የሚያመጣው ስለዚህ እንደዚህ ነው እናስበው በነገራችን ላይ አሁንም እነዚህ ተውሳክ ወያኔዎች አለቃቸውም ከነሱ ጋር ልፋታ በኦሮሞና በአማራ ስም እኔ ገጽ ላይ ከመጽፉት ገብቻ ያለው ያለው ያንዳንዱን 95 እጁ ወያኔዎች ናቸው በነፍሳችን ነው የሚጫወቱት ይበሉን 30 አመት ሙሉ ተጫውተውብን በመላው ዓለም የኢትዮጵያን ገጽታ ተቀርሽ አድርገው አሁንም በኦሮሞና በአማራ ስም ያባሉሃል ግን በእነሱ አልደበቅም አሁን በእነሱ ተደብቄ አልቆምም ምክንያቱም አሁን ያጋደለን ያለው በግልጽ ቋንቋ በአማራ በኩል ጣቴን አልቀስርም አማራ ጠብታ ለታዬ ያደረገለት የሚያደርግለት የለም ቤቴን ሰፈሬን ያቃሉ ሰዎች 5 ሳንቲም የሚያደርግልኝ ነገር ሰው የለም በጭንቅላቴ በገንዘብ መገዛት ይጀምራለት በቁሜ መበስበስና መብቀት ይጀምራለሁ ሰው መሆን ይቀራል ቸግሯት ሴተኛ ዳሪ ገለዋን ልትሸጥ ይችላልች ህሊናይን በገንዘብ እንደማልሸጥ ይታወቃል ነገር ግን ባልዋለበት አማራው ነው ያማራ አማራሮች የሚፈልገው ምንድነው ያማራ አማራሮች እንዲለቁ ነው ጠቅላይ ሚኒስትር ደመቀ መኩ ምክትል ጠቅላይ ሚኒስትር ደመቀ መኮንን ላይ ቂም አለባቸው ኃይለኛ የሆነ ቂም የሚደረገው ዘመቻ በጣም ከፍተኛ ነው ከውያኔ የሚደረገው ዘመቻ ከኦነግ የሚደረግ ዘመቻ ብልጽግና ውስጥ ያሉ አንዳንድ የኦዴፓ አመራሮች የሰውየውን ብቃት እና አስተሳስረው ከላይ እስከታች በመያዛቸው በአመራሩ ዘንድ ክብር ስላላቸው እንዲጠሉና እንዲተፉ የሚደረገው ዘመቻ እጅግ በጣም ከባድ ነው የውጭ ጉዳይ ሚኒስትር ናቸው ጠቅላይ ሚኒስትሩ ያሉ የምክትል ጠቅላይ ሚኒስትርነት ስራ መስራት አይችሉም ጠቅላይ ሚኒስትሩ በማይኖርበት ጊዜ ነው የሚወክሉት የውጭ ጉዳይ ሚኒስትርነት ስራ ነው የሚሰሩት በውጭ ጉዳይ ኃላፊነታቸውን እየተወጡ ነው ግን አላማው ምንድነው አላማው ወደዳችሁም ጠላችሁም የአማራን ብልጽግና ማስተፋት የአማራ ክልል ውስጥ ሌላ ወይ አዴሃን ወይ አብን ወይ የሆነ ኃይል አሸንፎ ቢመጣ ለነሱ ግልጽ ልንገራችሁ ሰርግና ምላሽ ነው የታያዘው ፕሮጀክት እሱ ነው ሰርግና ምላሽ ነው ከዛ በኋላ ስለማይስማሙ ወደ ግጭት ይገባል ኢትዮጵያን ለማተራመስ የታያዘው እቅድ አንድ አካል በግልጽ ልንገራችሁ ስለማውቀው የአማራ ብልጽግና ላይ የሚዘመትበት የመጀመሪያው ምክንያት ሌላ ኃይል እንዲያሸንፍ እዛ ውስጥ ይፈልጋል ሌላ ኃይል አሸንፎ ቢመጣ የተለያዩ ቋንቋቸው የተደበላለቁ ኃይሎች ቢመጡ አሁን ባለው የክልል ልዩ ኃይል አደረጃጀት ወደ ምን እንደሚወሰድ በሚገባ ይታወቃል ይሄ ለነሱ ሰርግና ምላሽ ነው እሱ ውስጥ አሁን በደንብ አልገባበትም መነሻ ኢየሱስ ላልሆነ ነገር ግን በደንብ አርጋችሁ ጠንቀቃችሁ ልታውቁ የሚገባው እና አቶ ዮሐንስ ባያለም እና አቶ ገዱ አንደርጋቸው ትላንት በኦሮማራ ትግል ውስጥ ሰፊ የሆነ ሚና የተጫወቱ ሰዎች የአማራ ህዝብ ደግሞ እኔ ውለታ አለብኝ ውለታው ለታዬ በግል አይደለም በግል እኮ የሰደቡኝ አማራዎች አሉ ባህር ዳር ውስጥ ሶስት የተለያዩ ቦታዎች ላይ ድጋሚ አልሄድም ብታምኑም ባታምኑም አልሄድም ባህር ዳር ምድር ላይ አረግጥ የፈለገ ፌደራል መንግስት ስብሰባ ቢያዘጋጅ እንኳን የአማራ ክልል ጠርቶኝ ብዙ ጊዜ ኢቨንት አዘጋጅቶ ጠርቶኛል አልሄድኩም የውሳኔ ሰው ነኝ መድረክ እንዳቆምኩት አዲስ አበባ ውስጥ መድረክ ላይ የትም አልገኝም አልኩ ቀረው ማአት መድረክ አዘጋጁ ይጠርተውኛል በየጊዜው ይደርሰኛል በየሳምንቱ አልሄድም የውሳኔ ሰው ነኝ ከፌስቡክ በስተቀር ምክንያት አለኝ የአማራው ውለታ ግን የፈሰሰው የኦሮሞ ደም የኔም ነው ብሎ መናገር ብቻ አይደለም በስናይፐር ጎንደር ባህር ዳር ውስጥ ሞቶልኛል የፈሰሰው የኦሮሞ የኔ ደሜ ነው ብሎ በመፈክር ብቻ አልቆመም ሞቶልኛል ውለታው አለብኝ ኢሬቻ መጥቶ እኔ የኢሬቻ አምላኪ ባልሆን ሃይማኖቴ ወቀፈና ሳይሆን ተዋህዶ ቢሆንም ነገር ግን ማህበረሰቤ የሚያከብረው የምስጋና ስርዓት ላይ ኢሬቻ ላይ መጥቶ አብሮ ተሰውቷል አማራ ያኔ የኦሮሞ ወጣቶች ትግል ሲያደርጉ ከቄሮ ጋር ተሰልፎ ፋኖ ብዙ ነገር አድርጓል የለቀምትን ቡድን
የነቀምትን ቡድን የነቀምትን ቡድን እዛጋ ተቀብሎ ለቀምት ነቀምት ሁለቱም ስም ያስገዳል ስላለ በታሪክ ውስጥ እዛጋ ተቀብሎ ወልዲያ ላይ ያስተናግዷል። አንድም ቀን ክፉ ሲናገር ሰምቻላቅም ፊቱን ሲያጠቁርብኝ አይቻላቅም። ጥቂት ጋጠወጦች ባህር ዳር ውስጥ 3 ቦታ ላይ ያጋጥመኛል በተለያዩ ኢቨንቶች በተለያዩ ሁኔታዎች አልሄድም። ይሄንን ስለማላደርግ ደግሞ ጎንደር ደሞ ሴት የሚገርም ነገር አንድም ክፉ ነገር አላየው። እነዛ ሰዎች የባህር ዳር ንዝብ ይወክላሉ ወይ? በፍጹም። ሌላ ቀርቶ የባህር ዳር ተወላጆች ላይሆኑ ይችላሉ። ነገር ግን አሁን ከሚፈጠረው የመንጋ አሳሰብ አንፃር አንዱ ተነስተው እንዲ ሊያረግ ነው የመጣው ቢላቸው እርምጃ ከመሰሩ ደው ላይ ነው። ስለዚህ ጥንቃቄ ያደርጋል የትኛውን ቦታ ላይ። ግን አባካቹ ኢትዮጵያን ማስቀጠል ከፈለግን ግሎባላይዜሽን ነው እምንወዳደረው ከ8 ቢሊዮን ያለም ህዝብ ጋር ነው። ያስቸገሩን ማአት ነገር ስለኑሮ ውድነት አውርተና ቃልን ይሄ በህረሰብ ጦስ ጥምቡሳት ይሄ ኃጢአት መጥቶ አንድ ቀን ስለኑሮ ውድነት ተነጋግረና ነቀ አንድ ቀን ስለ ስራ አጥነት ተነጋግረን እንዴት ይፈታ ብለን ተሰብስበና ነቀ አንድ ቀን ስደት እንዴት ይቁም የሚል ውይይት አናደርግም። ጥቂት ሰዎች በራሳቸው ጥረት ከመያደርጉት ውጪ በጣም የተጎዱ የህብረተሰብ ክፍሎችን መሰብሰብ አልቻለም። ስንት የበላን ነገር ይያለ ስንት የሚያስለቅስ ጉዳይ ይያለ ግብጽ እንዴት አርጋ ልታጠቃን እንደምትፈልግ በተዛዋሪ አንወያይ። ሱዳን እንዴት ፕሮክሲ ዎር ኢትዮጵያ ላይ ለመክፈት እንደምትሞክር እየሞከረች እንደሆነ አንቆጭም። ምክንያቱም ሁሉ ግዜ ለቅሷችን ወደ ውስጥ እንዲሆን የበሉንን ትልቅ አጀንዳዎች አገራዊ አጀንዳዎች አስቀምጠን በትንሽ አጀንዳ በብሔረሰብ ፈልገን ባልመጣንበት ማንነት አማራና አንተ ምናምን ለባምር ምን ከፋኝ እኔነቴን የምሰጣው እኔነቴን የምወስነው እኔ ታየነኝ እንጂ ሌላ ሰው አይደለም። የኔን ስም የኔን ብሔረሰብ የኔን ማንነት የኔን ሃይማኖት የኔን ምንነት የማሳወቅ ጉዳይ የኔ ጉዳይ ነው። አማራ ነህ የኮምፒውተር ቺፕስ ፈጥረህ ነው እንዴ አንተ አማራ ነህ ምትለኝ? እምታረገውን ጫማ አሳምረህ አርገህ ነው ስለ ብሔረሰብ የምትነግረኝ? እኔ የማቀርበው ሐሳብ ስተት ካለው ከሐሳቤ ጋር ተፋለም። ሐሳቤን በሐሳብ ሞግት በስድብ አይደለም እንድትሰድበኝ አልፈቅድልህም። የድራ አግዳሚና የቀበሌ አግዳሚ እና ፌስቡክ እኩል ያስቀምጣልና የማንንም አስተካክሎ መጻፍ የማይችል ጠብደል ማይም መጥቶ እንዲሳደብ ሊፈቀድለት አይገባም። ይሄን ሁላችሁም ብሎክ ብታረጉ ስዳደጉ ልክ ይገባ ነበር። አይቻለ የናይጄሪያን ፔጆች ስድብ እንደኛ የለውም። የኬንያ ስድብ እንደኛ የለውም። ጋጠወጥ ያለው እዚህ ነው። ምክንያቱም የበከተ ትውልድ ፈጠረ ባለፉት 30 አመታት አሁንም ቀጠልን የበለጠ አባብሰን ቀጠልነው። ስለዚህ እኔ መንግስት ሩሲ ሰራ አንደኛ ደጋፊ ነኝ። ያ ለሉንታን መደግፈው ይሉንታ ያለኝም በመደግፈው በማምነበት ጉዳይ ወገን እየሞተ ወገን እየተገደለ ትልቅ አጀንዳዎች የመንግስት ስራዎች ይያሉ ህግና ስርዓትን ማስከበር እንደሆነ ሳስተምር ከርሜ የመንግስት የመጀመሪያ ስራ ስለ ሁለተኛው ስራ ላደንቀው አልችል። የመጀመሪያውን ስራውን ህግና ስርዓትን ማስከበር ዜጎች የሚፈልጉበት ቦታ እንደፈለገ መንቀሳቀስ እንዲችሉ ማድረግ ይችላል ስለሚችል ነው ይችላል አሳምሮ ይችላል። አይደለም ኢትዮጵያን ሶማሊያን እኮ ሰላም ያስከብር አያሳፍርም? የሶማሊያን ሰላም አስከብራለሁ የሚል ኃይል የራሱን ሀገር ሰላም ማስከበር ሲያቀተው አያሳፍርም? የደቡብ ሱዳንና የሱዳን ያቤ ግዛትን የመናምን አስከብራለሁ የሚል የዳርፉር ግዛትን አስከብራለሁ የሚል ኢትዮጵያን ማስከበር አቃተኝ ሲል በላይቤሪያ በሩዋንዳ በምን ታሪክ አለን ይያለ ኢትዮጵያ ውስጥ ያለውን የራሱን ሀገር ሰላም ማስከበር ሲያቀተው አያሳፍርም? አቀቶት ሳይሆን ስላልተፈለገ ነው። ይሄን ደግሞ በደንብ ልንናገር ይገባል። እዚህ ጋር አንድ ወያኔ ይሄን የኦሮሞ ተወካይ ማናደርገው ሰብ እነሱ የሚያስቡት እንዲህ ብቻ ነው። አይ ወያኔ ነገር እንዴ ሜልካቹ ጮማራስ እንደ ጉንዳን ተሰልፎ መሄድ መሬት ላይ መንደባለል ቀለም መቀባ አንድ አይነት የፋብሪካ ምርት። አይ ወያኔ እግዚአብሔር ይወላጅ ደፍቷችሁ አንከራቷችሁ አስርቦም ጥጋባችሁን አብርዶላችሁ ተዋጊነን ስትሉ አስፈርጥቶ ሰማይ ግንባራችሁን እስከሚገጨው ድረስ ሸሽታችሁ ታየን ከኔ ጋር መሳፈጥ በጣም የሚገርማችሁ ነገር 10 ክፍለ ጦር ነው ለእናንተ ለወያኔና ለኦነግ ብቻዬን 10 ክፍለ ጦር ነው ብቻዬን በመሰሪያ አይደለም እናንተ የምታምኑት በሱ ነው ፈረንጅ በሰራው አንድ እኮ ነገር የላችሁ
ፈረንጅ በሰራው መሳሪያ ነው እኮ ምን ገደደለው? ዳቦ መብላት አቅቶ በስነ ስርዓት ልብሱ መልበስ ያቃተውን ሰው ይሄን ነው እኮ ምን ገለው? አሳፋሪዎች ናቸው። እኔ የኦሮሞ ተወካይ አይደለም እናገረው ነኝም በያላቅ ተወካይ ነኝ መቾታኝ የትኛው የኢትዮጵያ ህዝብ የምርጫ ድል አግኝቶ ነው የቱ ማንንም ተወካይ የለም በነገራችን ላይ ከጠቅላይ ሚኒስትሩ ጀምሮ እስከ ታች ማንንም እስከ ወረዳ ድረስ ማንንም የወከለው የለም ማንንም ወክሎም ማያውቅም የኢትዮጵያ ህዝብ ሲጀመር መርጦም ማያውቅም ወክሎም ማያውቅም አሁን መምረጡን እግዚአብሔር ይወቀው ስለዚህ እኔ ታየም እናገረው ራሴን ኦኬ ነው ሰውነቴን ኦኬ ነው ሰው መሆኔን ኢትዮጵያዊ መሆኔን ኦኬ ነው ምክንያቱም እኔ እዚህ ጋር እስከምደርስ ድረስ 80ው ማህበረሰብ ዋጋ ከፍሎልኛል 80ው ማህበረሰብ ግብር ከፍሏል ከተለያዩ ማህበረሰቦች የወጡ መምራን አስተምረውኛል በትራንስፖርት ከቦታ ቦታ አዘዋውረውኛል ባዘጋጁት ምግብ ተገብቼ ተመግቤያለሁ የሰሩትን ሸማ ለብሻለሁ ከቤተሰቦቼ ጋር ተዛምደዋል ስለዚህ እኔ እዚህ ጋር መጥቼ ስናገር በኢትዮጵያዊነቴና በሰውነቴ ሆኖ ነገር ግን ተጋደሉ አብያላቅ እስቲ ያልኩበትን ቦታ አሳዩኝ ተጋደሉ የሚሉትን እኮ ነው ተነስና ሆብለህ ግደል የሚለው እኮ ነው ሞራላለኝ ብሎ እስቲ አንድ ቦታ ታየ ተጋደሉ ብሎ ጡት ተቆርጧል ስትሉ አልተቆረጠም ማለት ማን ነው ልክ የቱ ነው ትክክለስ እንደው እውነት ሆኖ እንኳን ቢሆን ጡት ተቆርጧል ስትሉ እናንተን መቆረጣችሁን አቃለሁ በታሪክ ስለመቆረጡ ግን አላቀ እናንተ ስለመቆረጣችሁ ግን ይሄው አርባ ጉጉ ብልት ስለመቆረጣችሁ በለው ሺ ምን ተሽደር እስቲ ውሸት ከሆነ እንዴ ቦረና ጉጂ አርባ ምንጭ ወላይታ ሲዳማ ጌዲዮ ውሸቴን ከሆነ ይታዘብኝ የወንድ ብልት ስትመደምድ እንደነበር አንተ ጋብቻ ለዘር ለመተካት ሌላው ስለዚህ ንገረኝ ካልክ አንተ ስትናገር አንዱን ጣትን ወሌሎች ስትጠቁም ሌሎችም ስለሚጠቁም አቁም አረ ምን እሱ ሰው ዘቅዘቀ በጋራ ሰልፊ ተነስተሃል ሰው በጋራ ወግረገልሃል ስለዚህ ሞራል ደረጃችን ወድቋል ዘቅጧል እኔ ግደሉ አላልኩ በታሪክ ከምንጣላ ዛሬ የቸገሩን ነገሮች እናንከባል ኢትዮጵያ እንኳን ለኛ ቀርቶ ስደተኞች ጨምራ ተበቃናለች ያነሰን ባህሪ ነው ያነሰን ሰውነት ነው ያነሰን እንደ ሰው ማሰብ ነው እንደ ሰው ብናስብ እንደኛ አትራፊ በፍጹም አይኖርም ነበር እንዋደድ እንፋቀር እምነት አለን እግዚአብሔር የሚለውን መጽሐፍ ቅዱስ የሚለውን ቅዱስ ቁርአን የሚለውን እንኑር አላህ አቅም አንስቶ ተዋጋልኛል እግዚአብሔር አቅም አንስቶ ተዋጋልኛል ከፈለገ ዓለምን መገለባበጥ የሚያስችል አቅም አለው እርግጠኛ ነኝ አንተልክ የከባድ ሚዛን ቦክሰኛ የሶስት አመት ልጁን ተደባደብልኝ አይለውም እኛና እግዚአብሔር ደግሞ እንደዚህ መነጻጸር ምን ይችላል አይደለም በቁጫጭ ደረጃ ስለዚህ እንዋደድ እዚህ ምድር ላይ እኔን ጠልቶ የመጣ ሰው የለም ይሄ ነው ቋንቋይ እኔን ጠልቶ የመጣ ሰው ስለሌለ አንጥላው ከዛ በመንጋ ደግሞ አንድ ላይ ተጃምለን አናስብ እንውጣ ከሳጥናችን ውስጥ ያኔ ነው ፍቅር ምን መሰረተው እኔ በማደርገው እንቅስቃሴ ላቆም ይችላል ፍቅርን መሰረትኩ እንጂ ማህበረሰብ እርስ በርሱ እንዲሰናኝ አደረኩ እንጂ አላያየሁም እንደናንተ እናንተ ናችሁ ምትለያዩት የኦሮሞ ብልጽግና የአማራ ብልጽግና አልሸሹም ዞራሉ ምን አለ በቃ ብልጽግና ናችሁ አለቀ በሪጅን ከፋፍሉት ስትፈልጉ አሁንም መልሶ ያው ባሰንደው ወያኔ ስትሻል ነበር ለምንድን ነው የምትሻለው በዚህ በኩል ነው ያልኩት በሌላው ወያኔ ናዚ ፋሽስቶች ምናምን አይወዳደሯትም ሰይጣንነቷን መቼም ካሁንም ብልጽግና ጋር አላወዳደሩም ትልቁ ነገር ዋገ ምንድነው ቀጥ አርጋ ሌሎቹ እንደ ዳማ ተጠር እየገፋች ሜድ ይችላል ነበር ይሄ አማራው ማምከና ስፍር ቁጥር የለውም 5 ሚሊዮን አማራም ከናለች ጠፍቷል የት እንደገባ አይታወቅም ማአት ነገር ያደረገችው በደል ማሳየት ይችላል ወያኔ እንዴት አርጋ ሀገሪቷን ስዝርፍ እንደነበረ መናገር ይችላል እናንተ ግን አንድ ፓርቲ ውስጥ ሆናችሁ ወያኔ ላይ እንዲያልነበረ አንድ ፓርቲ ሆኖ የኦሮሞ ብልጽግናና የአማራ ብልጽግና ተብሎ ወደ መጨረሻዎቹ ሁለት አመታት ካልሆነ እንዲ የአፋር ብልጽግና ከሶማሌ ብልጽግና ጋር የአንዱ ከሌላው ጋር ሚናቆርበት የተደበላለቀ የባቢሎን ቋንቋ ያለበት ፓርቲ የጨረባ ተስካሪ ሆነ አይቻለም ሌሎቹ ፓርቲዎች ጥሩ ናቸው ብዬ አይደለም ሌሎቹ ፓርቲዎች በፍጹም እዚህ ጋር ያሉት ኢትዮጵያ ስታሉ ፓርቲዎች ስለነሱ መናገር ይችላሉ ግን አሁን አጀንዳ አይደለም መነሻ አይደለም እንጂ ስለያንዳንዱ ፓርቲ ስለ እድሩ ጭምር እንዴት እንደተሰባሰቡ ብዙ የምናቃቸው ነገሮች ስላሉ መናገር መተንተን ይቻላል የምርጫ ቅስቀሳ አይደለምና ግን አሁን እየመረኛለሁ ብልጽግና በተገቢው መንገድ
ሀገሪቷን እየመራ አይደለም እንደ ፓርቲ ምርጫ እየደረሰ እንደዚህ ከተገደልን ከምርጫ በኋላ ምንድነው የሚል ጥያቄ እናነሳለ አንዳንዴም ቁጭት ያናግረኛል ቁጭት መምረጥ እስከሚያቅተኝ ድረስ ስለሚሆን በተረፈ እዚህ ጋር የሚሳደቡ ሰዎችን መልስ አልሰጣቸውም በዚህ ሊጨርስ መልስ ማልሰጣቸው ለምንድነው እድገታቸውን ነው የሚያሳዩን ደሞ ተደብቀው ነው የሚጽፉት አይታችሁ ነው ፊት ለፊት ወጥተው አይጽፉ የወያኔ ልክስክስነት በእናታችሁ እንደው ፍቀዱልኝ ወያኔ ማለት ልክስክስ እባብ መርዝ እስስት ማለት ነው ሁሉም ቦታ ላይ ሉጥ ይላሉ ሱክ ይላሉ እንደነሱ አይነት ፍጡር ደሞ ምድር ላይ አይቻላቅም እነዚህ ሆ ብለው በመንጋ መሄዱ ናቸው የማንንም ህዝብ የማይወክሉ እንደነዛ አይነት እርጉም ግን በመድር ላይ የሂትለርን የናዚ ፓርቲ አጠቃላይ እንቅስቃሴ አይቻለሁ የፋሽስቶችን እና ሙሶሊኒን አይቻለሁ በአለም ላይ ያሉ አምባገነኖች አይቻለሁ እንደ ወያኔ ግን የራሱን ህዝብ የሚጠላ የራሱን ሀገር የሚጠላ ዘለዓለም ተውሳክ የሆነ ነቀርሳ አይቻለሁ ይሄን ነቀርሳ እግዚአብሔር ነቅሎትም ጥሎትም ተመልከቱ ግዜም እኮ ተሰጥቶት ነው እንደ ይሁዳ ለንሳ ግዜ ተሰጥቶትም ለንሳ ማይገቡ ወራዶች ያሉበት እንት ነው እና እነዚህ ሰዎች እዚህ ጋር ቢሳደቡ እኔ ተመልከቱ ይሄ ሁሉ ሰው እየሰማ እነሱን አራት ሰው አምስት ሰው ባያቸው ነው ይሄ ሁሉ ሰው እየሰማ ግን አንገት እናስደፋለን ነው ወያኔ አንገቴን ካስደፋይ በቁሜ ሞቻለሁ ኦነግ አንገቴን ካስደፋይ ሲጀመር ተጨፍልቀው እኮ ታየን የሚያክል ሰው አይወጣቸው ተጨፍልቀው ያዙት አጀንዳ ሀገር ማፍረስ ነው ብቻዬን ያስኩት አጀንዳ ህዝብን ማሰናኘት ነው ለጋምቤላ ጮክ ያለው ይሄው ዛሬ አይታችሁታል የዛሬ 5 አመት ይጮኩት በጋጣሚ በዚህ ቀን የዛሬ 5 አመት ፌስቡክ ላይ አይታችሁታል ኮሜንት ስላደረኩበት መጥቶ ሰው ኮሜንት አደረኩበት ኮሜንት አደረኩና መጣ አይታችሁታል ለጋሞ ጮክ ያለው ለሶማሊ ጮክ ያለው ለአፋር ጮክ ያለው ለኦሮሞ ከሶማሊ ሲፈናቀል በዛ ክፎክት ጮክ ያለው ቄሮ ማለት እንዲህ ማለት ነው ብዬ ከቄሮ ጋር ተሰልፌ አታግያለሁ ይሄው አለ ስለ ቄሮ የጻፍኳቸው ነገሮች ስለ ኦሮማራ ጥምረት ጽፌያለሁ ትላንት ዛሬ አይደለም የመጣሁት ፌስቡክ ላይ ፖለቲካው ላይ ዛሬ አይደለም የመጣሁት አንዳንዶቻችሁ እንደምታስቡት ስለዚህ ምርጫ አላለክስም መርጦ አልቃሾች ናቸው መርጦ አልቃሽ ሚሉት እሚገርማችሁ ከጋዜጠኞች ጀምሮ የታዘብኳቸው አሉ እናንተ መርጦ አልቃሾች ናችሁ ይላሉ እነሱ ግን መርጠው ነው የሚያለክሱት እስቲ ጽፈት አቃለው ይስላማራ መርጦ አልቃሽ ይያልክ ምትጽፈው ወያኔ ስለ አማራ መበደል አንድ ቀን ጽፈት አቃለው ስለዚህ መርጦ አልቃሽ ለማለት ሞራል የለህ የኦነግና የኦሮሞ ጽንፈኞች ስለ አማራው መበደል አንድ ቀን ጽፋችሁ ታቃላችሁ አበደን የለም በሌለበት ደሞ መርጦ አልቃሽ እናንተ ናችሁ እኔ ግን ለኦሮሞ አለቀስኩ ለወለጋው ለ13 ለተገደሉ የኦሮሞ ፖሊሶች አለቀስኩ ከ42 በላይ ለሆኑ አማራሮች አለቀስኩ በጣም በርካታ የሆኑ ፖሊሶች የኦሮሚያ ፖሊሶች ለመገደላቸው አለቀስኩ ለሁሉም አለቀስ ለወላይታው አለቀስኩ ለኮሬዎች አለቀስኩ ኮሬ የተገደል ነው ለጌዲዎች አለቀስኩ መርጫ አላለቀስኩ መርጣችሁም ታለቅሱት እናንተ ናችሁ እያስገደላችሁ ከበሮ እየደለቃችሁ መልሳችሁ ደግሞ እየዘፈናችሁ እኛም መርጦ አልቃሽ በጣም ደስ የሚለው ነገር ምንድነው የሚያስጠላው የወያኔ ባህሪ የምታደርገው ራሷን በራሷ ስም መልሳት ሰድባችኋለች በራሱ ስም ወያኔ የሚሰድባችሁ በራሱ ስም ነው ኦነግም የሚሰድባችሁ በራሱ ስም ነው አልገደል አላረድን አላሳረድን መሳሪያ አልያዝን አልተጀመረን እግዚአብሔር ለዚህ ሰዓትና ደቂቃ ያበቃን አምላክ ያባቴ እናቶቻችንን ፍቅር ይመልስ አንድ ያድርገን የተነጠቅነውን ፍቅር ከማከላችን ግፍ የሚያስቡትን እኔም በሆን ግፍ የሚያስቡትን እግዚአብሔር ከኢትዮጵያ ህዝብ ላይ ያንሳቸው ይንቀላቸው ደግሞ ያደርጋል እኛ ብናልፍ በክብር እናልፋለን ግን ተዋርደው ያበቃላችኋል ብዬ ነበር ተስተውሳላችሁ ወያኔዎችን ተዋርደው አበቃላችሁ አሁንም እየተዋረዱ ነው ያ ደም የጠራቸው ደማቸው እስከሚፈሳውንም እየተዋጉ ነው አዝናለሁ በዚህ በኩል ለሚሞተው መከላከያ የአገር ክብር ለሆነ መከላከያ ግን ተዋርዳችሁ ነው ታሪካችሁ የሚያልቀው ዳውድ ይብሳ ምን ይጻፍለታል ተረስቶ አንድ ቦታ ያለ ሰው በጣም በርካታ ሰዎችን ማንሳት ይችላል የተጠሉ የተተፉ በአረመኔታቸው የሚያስፈሩ ከሰይጣን የሚያስከነዱ ግፈኞች በሰው ደም የሚጫወቱ